ንስሐ ስንገባ የረሳነው ነገር ቢኖር ስጋው ደሙ መቀበል እንችላለን ወይ? ረስተነው ከሆነ እንችላለን። ስጋው ደሙም ጥቅም ስርየተ ኃጢአት ነው። አንዱ የኃጢአት ስርየትን ይሰጣል ስጋው ደሙ። በመሰረቱ እኛ የረሳነው ብቻ አይደለም፣ ኃጢአት ያልመሰለን ብዙ ኃጢአት የለም አለ። በጣም ጥሩ መስሎ ነው የሰራነው። ጥሩ አረግን ብለን ጥሩ ነገር ፈጸምን ብለን የሰራነው ኃጢአት፣ ጥሩ እናገራለሁ ብለን የተናገርነው የንግግር ኃጢአት አለ። በመንፈሳዊ ኃይል ሲታይ ችግር ያለው መጽሐፈ መነኮሳት ላይ አንድ ሰው መነነ። መንኖ ብቻው በበረሃ ሲኖር ሰይጣን ይመጣና ምን ትሰራለህ እዚህ ይለዋል። እየሰማችሁ ነው? ምን ትሰራለህ ሲለው ዓለምን ንቄ ኃጢአትን ተጠይፌ እግዚአብሔርን ብዬ ወደዚህ መጣሁ ሲለው ሰይጣን እየሳቀ ሄደ። በሰው ተመስሎ ነው። አሁን ድጋሚ ይመጣና እዚህ ምን ትሰራለህ አንተ ብቻህን ይለዋል። ደስ አለው እቺን ቃለ መጠይቅ ለመዳትና ዓለምን ንቄ ኃጢአትን ተጠይፌ አሰፋው ማለት ነው ንግግሩ። እግዚአብሔርን ብዬ ፈጣሪን ብዬ ሰይጣን የበለጠ ተደስቶ ሄደ። ሶስተኛው ላይ አባ አንጦንስ መጣና አባ ጳውሊ መጣና አንተ አንድ ሰው መጥቶ አናግሮሃል አለው። አዎ አናግሮኛል። ደስ አላለው፣ ምክንያቱም እሱ የለመደው ጥያቄ ምን ነው እዚህ መጣ የሚለውን ጥያቄ ነው። ዓለም ንቄ የሚለውን መልስ መስጠት ነው የለመደው። እና መጥቶ አናገር። አዎ ምን አለ? እዚህ ለምን መጣ አለ። አዎ ምን አልከው? እንዲህ ያልኩት። አይ ዲያብሎስ ነው ተጫውቶብሃል። ለምን ዓለምን ንቄ ነው የመጣሁት ኃጢአትን ተጠይፌ ነው ብለህ ስትለው ዓለም ኃጢአተኛ ነው፣ እኔ ምንድን ነኝ? ጻድቅ ነኝ እንዳልክ አድርጎ ነው ዲያብሎስ እየሰማ የሚደሰተው። ዲያብሎስ ትዕቢተኛ ነው፣ ጓደኛ ሲያገኝ ደስ ይለዋል፣ እንደሱ አይነት ትዕቢተኛ ማለት። ስለዚህ ዓለምን ንቄ ስትል ዓለሙ ቆሻሻ ነው፣ እኔ ንጹህ ነኝ እንዳልክ አድርጎ እየሰማ ነው። እግዚአብሔርን ብዬ ስትል ደግሞ በዓለም ያሉት እግዚአብሔርን አይፈልጉትም፣ እግዚአብሔርን የምፈልገው እኔ ነኝ እንዳልክ አድርጎ እየሰማ ነው። ታዲያ ምን ልበለው አለ። እንደዚህ እንደዚህ በለው ብሎ መክሮት ሄደ። ከዛ መጣ ለሶስተኛ ጊዜ ዲያብሎስ መጣና አንተ ምን ትሰራለህ እዚህ አለው። ያችኑ ሲናገር እየሰማ እኮ ሊያዋርደው ነው፣ በኋላ ትዕቢተኛ ነው። ምን አለው? ያበደ ውሻ ከተማ ውስጥ ቢኖር ሰዎች እየነከሰ ሌሎች ወይም ሌሎች ውሾችን እየነከሰ በሽታውን ወደ ሌሎች ምን ይላል እንዳያዛምት ከከተማ አውጥተው እንደሚጥሉት እኔም ዓለም ላይ ያለው ኃጢአቴ ክፋቴ ከሰው ጋር እያጋጨኝ ለሌላውም ለኃጢአት ሰበብ ስለመሆን መሰናክል ስለመሆን እዚህ መጥቼ ተወርውር ያለዋል። ሰይጣኑ ምን አለ? እቺ አባ ጳውሊ መልስ ነቻ። አባቶቻችን የሰይጣንን ሀሳብ አንስተውም እንዳለ ቅዱስ ጳውሎስ ያውቁታል። ስለዚህ እኛ ጥሩ ሰራን ብለን እኮ እየሰራ ነው፣ በጣም ብዙ ክፉ ነገር ይኖራል አይኖርም? ሰይጣን የሸመቀው መንፈስ ቅዱስ ያወቀው ማለት ይሄ። እግዚአብሔር ያውቀዋል፣ ቅዱሳኑም ያውቁታል። እኛም ማናውቀው ጥሩ አደረግን ብለን ያደረግነው ብዙ ኃጢአት አለ እንኳን የረሳ ነው። ዋናው ነገር ፈርተን አይሁን እንጂ ደብቀን ሸሽገን እያወቅነው አይ እንዲህ ከምናገረው ስ ብለን ባለፈው እንደተነጋገረው ብዙዎቻችን ንስሐ አባቶቻችን ጋር ቀርበን ስንናዘዝ ሌላ ቀን የማናውቀው ቅኔ ይመጣልን። ውስብስብ ያለ ኑዛዜ ማለት ነው፣ እንኳን ለቄሱ ለእኛ የማይገባ በቃ ውስብስብ ያለ ምን እንደሆነ እንዳይገባቸው አድርገን እናል። እንደዛ አይደለም። በተቻለ አቅም ልብሽን በእግዚአብሔር ፊት እስቲ በሉ፣ ልብሽን በእግዚአብሔር ፊት እንደ ውሃ አፍሰሽ። እንደ ውሃ ለማፍሰስ ያውቃል። የፈሰሰ ውሃ አይታፈስም አይደል? ሰው ልቡን በእግዚአብሔር ፊት እንደ ውሃ ካፈሰሰ የውሃ ሽታ እንደሌለው ኃጢአታችንም ሽታ አይኖረውም፣ ይረሳዋል በቃ። እና በግልጽ ዘርዝረን መናዛለን። ከዛ ውጭ ግን የረሳነውን በስጋው ደሙ በመቀበል ጊዜ የሚሰራየው ኃጢአት ከኛ አይምሮ ከኛ እውቀት በላይ የሆነውን ያላወቅነውን ኃጢአት ያልመሰለንን በስጋው ደሙ ስርየት ሰጭነት ይሰረይልናል። እና ትልቁ የኃጢአት ስርየት የሚገኘው መቼ ነው? ምስጢረ ቁርባን ስንፈጽም ነው። እና በትክክል ብንረሳው ረስተነው ከሆነ ነው አውቀን ካረሳነው በስተቀር ስርየት ይገኝበታል። አውቆ ለካደ ንስሐ ቢገባ ንስሐው ተቀባይነት አለው? ቤተክርስቲያን ትቀበለዋለች። ግን እግዚአብሔር የሚያውቀው የአፉን ብቻ ሳይሆን የምኑን ጭምር የልቡን ነው። መጨረሻው እንደ አሪዮስ ይሆናል። አሪዮስ ተቀስፎ ነው የሞተው አይደል? ልቡ እየካደ በአፉ አምኖ ነው መጨረሻ ላይ ግን አምኛለሁ ምንም አላጠፋሁም ብሎ አሟሟቱ ግን በጣም በከፋ በሚሸት በመጸዳጃ ቦታ ነው ሆዱ ተዘርግፎ የሞተው። በአፉ አምኖ በልቡ ስለካደ ማለት ነው። ይሁዳም ቢሆን በአፉ ነው እንጂ በልቡ ነው እንጂ በአፉ እኮ ጥሩ ተነግሯል። መምህር ሆይ ብሎ ነው የሳመው ክርስቶስን አገላብጦ።
ሲታይ ይሁዳ ምንም አላጠፋም፣ ልቡን ግን እግዚአብሔር ይሰማዋል ያለው። ስለዚህ አውቆ የካደ ሰው አውቆ ንስሐ፣ በተለይ ከመናፍቃን በኩል የሚመጡ ቤተክርስቲያን ልክ ስታወግዛቸው ነገሩን ያዩትና ከእንጀራም አንጻር ሪስኩን ካልኩሌት አድርገው አይ አሁን ብወገዝማ ብዙ ነገር አጣለሁ ብለው የሚመጡ አሉ። ተጸጽቻለሁ እያሉ ቤተክርስቲያን መቼስ ሁልጊዜ የእግዚአብሔር አካሉ የክርስቶስ አካሉ ስለሆነች ሁልጊዜ በንስሐ ትሸንፋለች። እግዚአብሔር በንስሐ ይሸንፋል አይደል? ይቅር በለኝ ካለ ተጸጽቻለሁ ካለ አሁን እኛ አንዳንድ ሰዎች ከቤተክርስቲያን ታግደው ተወግዘው ይቅርታ ጠይቀዋል ይመለሱ ሲባል እኛ እንናደዳለን። አይ አስመሳይ ምናምን እንላለን። ቤተክርስቲያን ግን ሂድ አስመሳይ ብለህ አታባርም። ማስመሰል አለማስመሰሉ ማን ነው የሚያውቀው? እግዚአብሔር ነው የሚያውቀው። ስራዋ መመለስ ስለሆነ እንዳትጠየቅበት፣ በዚህ ሰው ነፍስ እንዳትጠየቅበት ትቀበለዋለች። ግን ያ ሰው መጨረሻው አያምርም። በመጽሐፍ ቅዱስ በተደጋጋሚ እንዳየነው አስመስለው እግዚአብሔርን ሳያምኑ ወይ ክደት ውስጣቸው እያለ እንዳመነ ሆነው የቀረቡ ሰዎች አሟሟታቸውም ፍጻሜያቸውም አላማርም። የነፍሱን ደግሞ እግዚአብሔር ነው የሚያውቀው እና በዚህ መልኩ ይታይ። ሌላው ንስሐ አባታችን ንስሐ ገብተን ስጋው ደሙን ሳንቀበል በሞት ብንወሰድ ምረት፣ ይሄም የእግዚአብሔር ቸርነት ጉዳይ ነው፣ የእግዚአብሔር ምረት ጉዳይ ነው። ግን አይ ችግር የለውም ንስሐ ገብታችሁ ሳቆርቡ ብትሞቱ ትጸድቃላችሁ ብላ ቤተክርስቲያን አታስተምር። ምክንያቱም እንኳንም ዘንቦብሽ ድሮም ጤዛነሽ ነው የሚባል ችግር የለውም ብሎ ትምህርት በቤተክርስቲያን ትምህርት የለም። ስርዓቱም እስከምንችለው እንፈጽማለን፣ ከዚያ በኋላ ያለው ግን ለእግዚአብሔር እንተዋዋለን። በተመሳሳይ ኃጢአት ደጋግሞ ከመውደቅ እንዴት መጠበቅ ይቻላል? ይሄ ባለፈው በጥቂቱ አንስተነዋል። የኃጢአትን ከምንጩ ማድረቅ ነው። እየሰማችሁ ነው? ደከማችሁ? ጨርሰናል፣ አይዟችሁ። ኃጢአትን ከምኑ ማድረግ? ከምንጩ ማድረግ። አንድ ገንዳ ውስጥ ውሃ እየፈሰሰ ያለ የዛን ውሃ መባከኑ ሞልቶ እየፈሰሰ ከሆነ መባከኑን ለመቀነስ በባልዲ በትንሽ ባልዲ ከገንዳው እየቀዱ መድፋት ይሻላል ወይስ ቧንቧውን መዝጋት ይሻላል? እና እኛ ብዙ ጊዜ ኃጢአትን ለማስቆም የምንወስደው እርምጃ ቧንቧውን መዝጋት ሳይሆን እየቀዱ መድፋት ነው። እዚህ የሚበዛው በዚህ ጉባኤ ላይ ያለነው ወጣቶች ነን። በወጣትነት ትልቁ ፈተና ዝሙት ነው። የዝሙትን ፈተና ለማስቆም ምን እንደሆነ መስመሩ መንገዱ ምን እንደሆነ ቤተክርስቲያን በትምህርቷ በግልጽ አስቀምጣለች። ጾምና ጸሎት፣ ስግደት ከዝሙት ሀሳብ ያርቃል። ሌላው ወደ ዝሙት ወይም ደጋግመን ወደምንሰራው ኃጢአት የሚመራንን ነገር እናውቀዋለን። ምን ስናደርግ ምን እንደምንሆን ማለት ወደ ምን ቦታ ስንሄድ ምን አይነት ነገር ስናይ ምን አይነት ነገር ስንሰማ ወደ ኃጢአት እንደምንመራ እናውቀዋለን። አብዛኛው ሰው ራሱ እያራገበ ነው ራሱ የሚቃጠለው። ራሱ እያራገበ እያመቻቸ ኃጢአት ወዳለበት ስፍራ እየሄደ ከዛ በኋላ ተቸገርኩ ቢል አሳማኝ አይደለም። እና ምን ስናደርግ ወደ ምን እንደምንሄድ ስለምናውቀው ኃጢአትን ከምንጩ ማስቆም አባቶቻችን ካህናትን በመገሰጽም በመቆጣትም ድጋሚ ይህንን ኃጢአት እንዳትሰራ ባለ በእሁድ ዕለት አንድ ጉባኤ ላይ ጥያቄ ተነስቶ ይህንን አይነት ነገር ሰምቼ ነበረ። አንዳንዴ ካህኑ ሁለተኛ ይህንን ኃጢአት ሰርተ እንዳመጣ ኔጋ ብለው ይቆጡኛል፣ በዚህ ምክንያት ከንስሐ አባት ይርቃል ነው ያለ ሰዋል። እስቲ ታዲያ እኚህ አባት በቃ ችግር የለውም ብትሰራም ተመልሰን አይበሉት? እስቲ እግዚአብሔር ያሳይ። አሁን ንስሐ አባት ቢሆኑ ብንሆን እኛ ችግር የለውም እግዚአብሔር መሐሪ ነው፣ ሂድና ሰርተ ስትመጣ ያው ንስሐ አለ ምን ችግር አለ ሊሉ ይችላሉ? አይችሉም። ንስሐ አለ ብሎ ኃጢአት መስራት ስለሌለ ማለት ሰው እኛ ሰፈር ጥሩ ወጌሻ አሉ ብሎ ወድቆ ይሰበራል? እሳቸው ካሉ ምን ችግር አለ? እድሜ ይስጣቸው ብሎ ወድቆ አይሰበርም። ከመሰበር አለመሰበር ይሻላል። ስለዚህ ንስሐ እግዚአብሔር መሐሪ ነው እያልክ በኃጢአት ላይ ኃጢአትን ምን አትበል አትስራ ይላል መጽሐፈ ሲራክ። ስለዚህ ካህናቱ ሁለተኛ ሊሉን ይችላሉ። እኛን ለማዳን ነው ነፍሱ ከጥፋት ትድን ዘንድ ፈርጄበታለሁ ያለው ቅዱስ ጳውሎስ ይህን ነው። እኛኑ ለማዳን ሲሉ ካህናቱ ሊገስጹ ሊቆጡን ይችላሉ። ደጋግመን የምንሰራውን ኃጢአት ግን ምንድን ነው እንድሰራ የሚያደርገኝ የሚለውን ምንጩን መርምረን ከምንጩ ማድረቅ ያስፈልጋል ማለት ነው። በአጠቃላይ እንግዲህ ከብዙ በጥቂቱ የተነሱት ጥያቄዎች እነዚህ ነበሩ። የንስሐ አባቴ እንደዚህ ያለ ይረሱኛል፣ ይሄ ከእድሜ ጋር የመሳሰለው ነው የሚመጣው። ብዙ ጊዜ እንግዲህ እኛ ቤተክርስቲያን ንስሐ አባት መቀየርን አታበረታታም። በተቻለ አቅም ከመቀየር አለመቀየር ይሻል። የሃይማኖት ችግር እስከሌለ ድረስ ወይ ደግሞ ቅድም እንደተባለው ኃጢአት ስራ ብሎ የሚያዝ ንስሐ አባት ከሆነ ከእኔ ይልቅ እናቱን ወይም አባቱን የሚወድ ቢኖር የእኔ ሊሆን አይገባውም የሚለው የንስሐ አባትንም ይጨምራል።
ስለዚህ ከሕገ እግዚአብሔር የሚያወጣን ቆነ እንኳን የሥጋ የነፍሱ ቀርቶ የሥጋውን ማባቶቻችን እንዲያርግ የሚሉን ነገር ከእግዚአብሔር የሚያጣላን ቆነ እንድንተዋቸው ልጆቹ ለወላጆቻቸው በጌታ ታዘዙ ይላል። በምን ታዘዙ? በጌታ ታዘዙ ማለት እግዚአብሔር ከሚለው ነገር ጋር እስካልተጋጨ ድረስ በጌታ እስከሆነ ድረስ በጌታ ሕግ ትእዛዝ እስከሆነ ድረስ ታዘዟቸው። ካልሆነ ግን ምን አትበሏቸው? አትታዘዟቸው። ስለዚህ ኃጢአት እንዲሰሩ ታዘው እንኳን ከንስሐ አባትም ከሥጋ አባቶቻቸውም ከመኖሪያ ቤታቸውም ጥለው የወጡ በጣም ብዙዎች ሰማዕታት የሆኑ ሁሉ አሉ፣ ሕገ እግዚአብሔርን ለመጠበቅ ሲሉ። ስለዚህ ያንን ወደ ኃጢአት ወደ ክደት የሚመሩን እስከሆኑ ድረስ ችግር የለውም። ከጋብቻ በፊት እንዲህ ያለ ነገር ውስጥ ብትገባ ብትገቢ የሚል ትምህርት በቤተክርስቲያን ትምህርት ውስጥ አለ የለም? ስለዚህ አሰናብቱኝ አባቴ ወይ ደግሞ ይሄ ነገር እንዴት ነው ብሎ እዛው መጠየቅም ይቻላል። ሆዲፍ ጆ እያሉ ከማብሰልሰል እንዲህ አሉኝ እኮ ብሎ ከማሰብ እዛው እንዲህ አላስተማራችሁንም ብሎ መንገር ነው። ከዛ ውጭ ግን በተለያየ ምክንያት ንስሐ አባት ይቀየራል። አያስተምሩኝም ምን አይሉኝ፣ ሁሉም ነገር ከአንድ ሰው ሊገኝ ይችላል? አይችልም። ትልቁ ከንስሐ አባታችን የምናገኘው የመጨረሻው ትልቁ ነገር ከኃጢአት ማሰሪያ ማን ይፍታህ የሚለው የመጨረሻው እና አንዳንድ ነገሮች ቢጎሉ ከሌላው እናገኘዋለን፣ ከመምህራን እናገኘዋለን፣ ከሌሎች የቤተክርስቲያን አባቶች ምክሩን ጥያቄውን ምኑን እያገኘን የቀረው ላይ ግን ንስሐ አባቶቻችን ይዘን ብንቆይ ይመረጥ። አንድ ሐኪም ጋር ብቻ የሚታከም ሰው ሜዲካል ሂስትሪው ስለሚታወቅ ባለፈው እንደዚህ ስለወሰድ ካሁን መውሰድ የለብም እያለ መድኃኒቱን የሚጋጭ ከሆነ ላይሰጠው ይችላል። ብዙ ነገር አለ። ንስሐ አባት እዛም እዚህም የሚይዝ ሰው ከዚህ አይለይም። አንዳንዴ ንስሐ አባት ሰዎች ቢቀይሩትም ለእኛ አባት ከምነግራቸው እንደው ሌላ አዲስ የማያቀኝ ሰው ጋር ደግሞ ብለው ጠርቀም ያለውን ኃጢአት ከምናገር ብለው አንደኛ በመሰረቱ የኃጢአተኛ ትዕቢተኛ መሆን ነው። ባለፈው የምናነሳ ነው እና በተቻለ አቅም አሳማኝ ችግር ምክንያት ለኃጢአት የሚመራ ለክደት የሚመራ እስካልሆነ ድረስ ንስሐ አባታችን ባንቀይር ይመረጣል። ለዚህ ግዛልኝ ለዚህ ግዢልኝ ይሉኛል የሚለው ነገር የጸሎት መጽሐፍ ለንስሐ አባት መግዛት ትልቅ ነገር ነው። ካልቻልን አልቻልንም ማለት ነው። ምክንያቱም እኚህ አባት ላይ ተቆጥተን ወይም ደግሞ የማይሆን ነገር ተናግረናቸው የት ሄደን ንስሐ ልንገባ? ምክንያቱም እኛ አባት ምናችን ናቸው። ስለዚህ ንስሐ አባታችን በተራ ነገር ቅር ተሰኝተንባቸው ከሆነ የመጨረሻው ግልጽ የምንሆንበት ቦታ ከንስሐ አባታችን ጋር። ስለዚህ እንደው ተጉረምርመን ሄደን ሌላ ቦታ የምናወራበት ቦታ የመጨረሻው ቦታ ነው። ስለዚህ ሁሉም ነገር በግልጽ መነጋገር ካሰናበቱ ሊያሰናብቱ ይችላሉ። በመጽሐፍ ቅዱስ ለንስሐ አባቱ ቤት ሰርቶ የሰጠ ሰው አለ። ለመንፈሳዊ አባት ሚካ የተባለ ሰው መጽሐፈ መሳፍንት ቤት ሁሉ ሰርቶ ሰጠ። በመሰረቱ የኛ ቤተክርስቲያን ካህናት አኗኗራቸው በጣም አሳዛኝ ነው። የሚበዙት ሁሉም ማለት አይደለም፣ የሚበዙት አኗኗራቸው በጣም አሳዛኝ ነው። በግብጽ ቤተክርስቲያን ብትሄዱ አንድ ልጅ ጥሩ ደህና ትምህርት ቤት እንኳን ከተማረ ይህ ልጅ የቄስ ልጅ መሆን አለበት ይባላል። ምክንያቱም ካህናት በሀብታቸው ቤተክርስቲያኒቱ አስተዳደሯን በአግባቡ ቀርጻ ሲስተም ፈጥራ ስለአስተካከለችው ካህናት በቂ እንደውም ጭራሽ አሰልፈው እኔ ባይኔ ያየሁት ቁስቋም ድሆች አሰልፈው ካህናት ብር ይሰጣሉ። በዚህ ደረጃ ነው የተደረገው። በእኛ ቤተክርስቲያን ገና መሰራት ያለበት ስራ አለ። የተወሰኑ ሰዎች ጥቂቶች ሰዎች ከብረው ልናያቸው እንችላለን፣ ብዙ ሊያገኙ ይችላል። አብዛኛው ካህን ግን 24 ሰዓት እየሰራ ጠዋት ገብቶ ማታ የሚወጣበት ስራ ወይ 8 ሰዓት የሚወጣበት ስራ ነው የቤተክርስቲያን ስራ አይደለም። እንቅልፍ አጥተው ማለት ቢኖር ሰዓታት ቢኖር በየደቂቃው ተነስ አሳጥን እየተባለ መከራ አይተው በጣም የብዙ ሰው ኃጢአት እየሰሙ የብዙ ሰው ችግር እየፈቱ በጉስቁልና የሚኖሩ አባቶቻችን ናቸው። እና ከዚህም አንጻር ብንረዳው አንዳንዴ አባት ተቸግሮ ወይ በሆነ ነገር ሆኖ እንዲስጠኝ ቢል አባቴ እኮ እንዲያለኝ ብለን አናወጣውም አይደለም። እየሰማችሁ ነው። ስለዚህ መንፈሳዊ አባቶቻችንን ብንረዳቸው እነሱ ከኛ ላይ ከሚያነሱት አንጻር መጠየቅ አይችልም ወይ? አዎ፣ በስርዓቱ አይችልም። አንድ ካህን በስርዓተ ቤተክርስቲያን መጠየቅ አይችልም። ግን እስኪ ጠየቅ ያደረስነው እኛ ነን ማለት ነው። ምክንያቱም ከመጠየቁ በፊት እኛ ምን ማድረግ አለብን? ማሰብ አለብን። ሁለት ጥቅሶች አሉ ይህን የሚያሳዩ፣ ይህን ልንገራችሁና እናጠቃልላለን። የሚያበራየውን በሬ በሉ እስኪ አፉን አትሰረው፣ ይህ አንደኛው ጥቅስ ነው። ሁለተኛው ጥቅስ ደግሞ በነፃ የተሰጣችሁን በነፃ ስጡ። በነፃ የተሰጣችሁን በምን ስጡ? ክርስቶስ ለሐዋርያት ነው የተናገረ። ቅዱስ ጳውሎስ ደግሞ የሚያበራየውን በሬ አፉን አትሰረው ተብሎ ተጽፏልና እኛ ለእናንተ መንፈሳዊ ነገር የምንሰጣችሁ ከሆነ እናንተ ለእኛ ስጋዊ ነገር ብትሰጡን ምን አለበት?
ከስጋውና ከመንፈሳዊ ህይወቱ ይበልጣል። መንፈሳዊ ይበልጣል ይልና ቅዱስ ጳውሎስ ቢሆንም ግን ለኔ እንዳሰጡኝ ይላል። እየሰማችሁ ነው? ለኔ እንዳሰጡኝ ለሌሎች አርጉላችሁ ይገባቸዋል። እኔ ግን ለትምክህቴ ስል ድንኳን እየሰፋ ነው የሚኖረው። ቅዱስ ጳውሎስ ከሌላው ላለመቀበል ለትምክህቴ ስል ማለት ክብሬን ላለማጣት ስል ለክህነቴ ክብር ስል ሰዎች አገልግሎቴን በዚህ እንዳይገምቱት ስል ድንኳን እየሰፋ እየደከመ እግሩ ታማሚ ነው ቅዱስ ጳውሎስ እያነከሰ መሄድ ሰው ነው። በዛ ስቃይ ላይ ሆኖ ግን ከምዕመናን ምንም ገንዘብ አይቀበልም ነበር። ግን እኔም ባልቀበልም የሚቀበሉትን ሰዎች ልትነቅፏቸው አይገባም። የሚያበራየውን በሬ አፉን ምን አትበለው ተብሏል። አትሰረው ስለተባለ ማድረግ አለባችሁ ብሎ የተናገረው ለካህናቱ ነው ለምዕመናኑ ነው። እየሰማችሁ ነው? ለእነማን የተናገረው? ለምዕመናኑ ነው። አሁን ብዙ ጊዜ በቤተክርስቲያን አካባቢ አገልግሎት ላይ ያሉ ሰዎች የሚያበራየውን በሬ አፉን አትሰረው ብሏል እኮ ስለዚህ ያስፈልገናል የድካማችን ብለው አገልግሎት ላይ ያሉ ሰዎች ገንዘብ ይሰጣል ብለው ሲናገሩ ልንሰማ እንችላለን። ስህተት ነው። ምክንያቱም የሚያበራየውን በሬ አፉን አትሰረው ተባለ እንጂ በሬው ይናገር አልተባለ። እየሰማችሁ? ስለዚህ ለምን አሰጡኝም ካለ አንድ አገልጋይ በሬው ተናገረ ማለት ነው። አፍ አውጥቶ ኧረ አፌን አትሰሩ ልብላበት አለ ማለት ነው። ስለዚህ የሚያበራየውን በሬ አፉን አትሰሩ ተብሎ የተነገረው ለእነማን ነው? ለምዕመናን ነው። አሁን እኛ ደግሞ ለአገልጋዮች የሆነ ነገር በጎ ነገር አድርጉ ሲባል ለካህናት አድርጉ ስንባል እንዴ በነፃ የሰጧችሁን በነፃ ስጡ ነው እኮ የሚለው ማለት አንችል። ይሄ የተነገረው ለእነማን ነው? ለካህናቱ። ስለዚህ አገልጋዮቹ ካህናቱ በነፃ የተሰጣችሁን በነፃ ምን ብሎ ስጡ ተብለናል፣ ስለዚህ እኛ ገንዘብ አንፈልግም ብለው ዝም ማለት አለባቸው። ሲሰጣቸው ግን እምቢ አይሉ። ለምን? ለእነሱ በነፃ የተሰጣችሁን በነፃ ስጡ ያለ አምላክ ለምዕመናን ደግሞ የሚያበራየውን በሬ አፉን ምን አትበል ብሏቸው ገብቷቸዋል አይደል? አሁን ችግሩ ጥቅሱን ተቀያየር ነው። ምዕመናኑ በነፃ የተሰጣችሁን በነፃ ስጡ አይደል የሚለው፣ ለምን ምን ያስፈልጋቸዋል ብለው ካህናቱን አገልጋዮቹን አንረዳም ወደ ማለት ወደ መጉረምረም ይመጣል። አገልጋዩ ደግሞ የሚያበራየውን በሬ አፉን አትሰረው። የኛ ቤተክርስቲያን በእውነት እችኛዋን ጥቅሷን እንቀያየራት ማለት ነው። ወደ ነበረበት እንመለስ። የሚያበራየውን በሬ አፉን ላለማሰር እግዚአብሔር ቸርነቱ ይርዳል። ይህ ሲባል ደግሞ መጠን ያለፈ ነገር በመናፍቃኑ እንደሚታየው የግል ፕሌን ይገባኛል። በእውነት አንድ ዲቤት የክርክር ሲያደርጉ አይቼ ካቶሊኮች እና የአሜሪካን ፓስተሮች ናቸው እየሰማችሁ እና ፓስተሩ የግል ፕሌን እንደሚያስፈልገው የሚያብራራው ያስፈልገኛል ይልና ምክንያት ምንድን ነው ሲል፣ አንድ ቀን የግል ፕሌኔ ላይ ክብር ይግባውና በእውነት እሱ የተናገረው እኔ አይደለሁም የተናገረው፣ ክብር ይግባውና ክርስቶስ ታይቶ ነበር የግል ፕሌኔ ላይ። ግን ኢኮኖሚ ክላስ በርሬ ከህዝቡ ጋር በርሬ ቢሆን ኖሮ ክርስቶስን ማናገር አልችልም ነበር። ስለዚህ እሱን ለማናገር ምን ያስፈልገኝም። እስኪ ጊዜ ያሳያል። ይሄ በቃ የመጨረሻ ሲበለሻሽ የሚመጣው ይሄ አስተሳሰብ ይገባናል፣ አገልግለን የለ እንደ ይገባናል ወደ ማለት ይሄ አስተሳሰብ እየጎላ እየጎላ ሲመጣ ቤተክርስቲያን ወደ መዝረፍ፣ እኛ ያልበላናት ማን ይብላት ይላል ቤተክርስቲያን ገንዘብ ይሆኑና፣ እንዴ ካህን ያልበላ ማን ይብላ ታዲያ? እንደዚህ የሚል ትምህርት አለ ብሉ ብሎ ነው ጌታ የሰጠው። እንደ ይሄ አስተሳሰብ ሲጎላ ነው። ግን ይሄ እንዲመጣ ደግሞ እኛም አስተዋጽኦ አለብነት። ለንስሐ አባቶቻችን ትንሽ ነገር ለማድረግ እንደ ትልቅ ነገር አስቸገሩኝ ብሎ ሰው በጣም ይማረራል። አሁን ይሄ ጸሎት መጽሐፍ ያ ሰው ካልቻለ ደግሞ አልቻልኩም ብሎ በግልጽ መናገር አለበት። ግን በአጠቃላይ ደግሞ ለካህናት ለአባቶቻችን የሚያስፈልጋቸውን ነገር ማሟላት አያስፈልግም? ምንችለውን ያህል መርዳት ያስፈልጋል ማለት ነው። የሰማነውን በልቡናችን ያሳድርብን።